እናስተን የጀርመኑ ሙኒክ ከተማ በታላቅ ደስታና አረንጓዴ ቢጫ ቀይ ደምቃ እንግዶቿን ተቀብላ ለማስደሰት ዝግጅቷን አጠናቀቀች ገኛለች። በየአመቱ በታላቅ ጉጉት የሚጠበቀው አውሮፓ የባህልና የእግር ኳስ ፌስቲቫል ዚን አመት የ2014 ዝግጅት በታላቁ ሙኒክ ከተማ በደማቅ ሁኔታ በመዘጋጀቱ ደስታ እየተሰማን እርሶን የዝግጅቱ ዋና ተካፋይ በማድረግ ጋብዘናል። To everybody tell them it's alright. We know the position, just get it ready. Watch out for this, we come in, that's the live fashion formula, we can wait. To the left, to the right, everywhere we Fata, and the lens. ለምስጋና መላንቺን ባክብር ብዙ ጊዜ ደግሞ ማየት እንዴት ነው came to move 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 get out the way of me and my crew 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 I'm in the club so I'm gonna do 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 just what the phone came here to do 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 yep yep cuz it goes on and on and on and it goes on and on and on yeah chu beuropa na በሌላው ዓለም ክፍለ ዓለምም የምትገኙ ኢትዮጵያውያን የአውሮፓ የኢትዮጵያ እግር ኳስ ከሐምሌ 30 እንደ ፈረንጆች አቆጣጠር ጀምሮ በሚዩኒክ ከተማ የኢትዮጵያ እግር ኳስ ይካሄዳል። በዚህ እንቅስቃሴ ላይ ሁላችንም ተገኝተን በዓሉን እንድናደምቅ የውክላችን እንድናደር ትሬን አስተላልፋለሁ። እኔም እዛው ገኛለሁ። ባንድ ድንጋይ ለቶ ፊሎታል ይሄ ነው ይስናናሉ። የተለያዩ ፕሮግራሞችን ይካፈላሉ። የተራራቁትን ራይ ዘመዶን ያገኛሉ። እግረ መንገዱንም ሙኒክን ይቆበኛሉ። የማይረሳን ትዝታን ይዘው ለሚቀጥለው አመት እየጓጉ ይመለሳሉ።